ሻምቤን በቆላና ደጋማ ያየር ንብረቷ የምትታወቅ በባህልና ታሪኳ የበለጸገች የጥንታዊት ኢትዮጵያ የስነ ጽሑፍ አሻራዎች ጎልተው የሚታዩባት የታሪካዊና ሃይማኖታዊ ቅርሶች መገኛ የታላላቅ ሰዎች መፍለቂያ ድንቅ ምድር ናት። ድምጻዊ የዜማና የግጥም ደራሲ ተዋናይና የሙዚቃ መሳሪያ ተጫዋች ፍሬው ኃይሉ የተገኘውም ከዚች ድንቅ ስፍራ ነው። ዘመኑም ታህሳስ 25 ቀን 1933 ዓ.ም ነው። ፍሬው ኃይሉ ወደ አዲስ አበባ የመጣው በአካልም ሆነ በመንፈስ ባልጠነከረበት በልጅነት እድሜው ነበር። የአገር ፍቅር ማህበርን የተቀላቀለውም በዚህ እድሜው ግንቦት 4 ቀን 1947 ዓ.ም ምረት ነው። ኢሽሩሩሩ አገር ፍቅር ማህበርን ከተቀላቀለ በኋላ በነበሩት ጥቂት አመታት ይሰራቸው በነበሩት ስራዎቹ ላይ የልጅነት ድምጹ ይበልጡኑ ይጎሉበት ነበር። ድምጹን በኢትዮጵያ ራዲዮ የሰሙ ሰዎች ሁሉ ድምጹ ቀጥኖ በመስማታቸው በፍጹም የሴት ድምጽ እንጂ የፍሬው ዜማ አይደለም በማለት ይከራከሩ ነበር። በርካቶችንም አሳስቷል። የወቅቱ የመነጋገሪያ ርዕስም እስከ መሆን ደርሷል። ፍሬው ኃይሉ ሁለ ገብ የጥበብ ሰው ነበር። ከበሮ፣ ክራርን፣ አኮርዲዮንን ጥሩ አድርጎ ይጫወት ነበር። ከበሮና ክራርን ለምን እንዳጠና በ1973 ዓ.ም ተመረጠ። ከኢትዮጵያ ራዲዮ ጋር ባደረገው ቃለ ምልልስ እንደተናገረው ድምጹ በህመም ምክንያት እንደተዘጋና ከ100 ብር ደሞዙ ባንዴ ወደ 70 ብር ወርዶ እንዲሰራ መገደዱን ገልጾ ነበር። እንግዲህ ከሚያሳዝነኝና ከሚያስደስተኝ ምን መሰለህ? አንደኛ ድምጤ ከቃጭልነት ድምጽ ተዘግቶ ከመቶ ብር ደሞዝ ወደ 70 ብር ወርጄ እንድሰራ ተደርጎ በዛ ምክንያት አኮርዲዮንም ሆነ የድራም ጉሮሮ ተዘግቶ በዛ መሰረት ያሳለፍኩት የአንድ አመት ዝታ ትዝ ይለኛል። ፍሬው ኃይሉ በ1953 ዓ ም ከተለያዩ ቲያትር ቤት የተውጣጡ የኪነት ሰዎች ትርኢታቸውን ለማሳየት ወደ ቻይና ሲጓዙ በመሪ ከበሮ ተጫዋችነት አብሮ ከቡድኑ ጋር እንዲጓዝ ተደርጓል። በቻይና ቆይታውም ሁለ ገብ ባለሙያ መሆኑንም አስመስክሯል። ፍሬው ኃይሉ በዛ ዘመን አኮርዲዮንን በብቃት ይጫወቱ ከነበሩ ሙዚቀኞች መካከል አንዱ ነበር። እንዴት አኮርዲዮንን መጫወት እንደጀመረ ሲናገርም ድምጻዊ ተፈራ ካሳ አኮርዲዮንን እየተጫወተ ሲያዜማ አየሁና የመንፈስ ቅናት አድሮብኝ ለማጥናት ተነሳስቼ ዛሬ እንዳሻኝ እጫወታለሁ በማለት ገልጾ ነበር። አኮርዲዮንን መቼና በማን አማካኝነት ኢትዮጵያ ውስጥ እንደተዋወቀ በጽሑፍ የተቀመጠ በቂ ማስረጃ ባይኖርም በወታደራዊ የሙዚቃ ቡድን ውስጥ የነበሩ አንዳንድ ሙዚቀኞች ጥሩ አድርገው ይጫወቱ እንደነበር ይነገራል። ፍሬው ኃይሉ ምንም እንኳን የወታደራዊ የሙዚቃ ኦርኬስትራ አባል ባይሆንም
بطرو يا أكورديون جواتاو يدنقال لزمنات أكورديونون كتكشاو سايلايات تجاوتو باتال لولا توام انديسيل تاكين تولاتال بيتال كرايم أوكال لو قداتين يجيزورال لو سوكين بدراتين بيتال كرايم أوكال لو قداتين بيتال كرايم أوكال لو قداتين يجيزورال لو سوكين بدراتين ፍሬዋይሉ ሙዚቃንና ሙዚቀኞችን ይወድና ያከብርም ነበር ልፋታቸውንና ድካማቸውን በተለያዩ አጋጣሚዎች ከመናገር ባለፈም ስንኝ እየቋጠረ ያዜምላቸው ነበር መንፈስን ለማደስ የተፈጠራቹ ድምጻውያን ሁሉ እንዴት ከረማችሁ አሁን ፍሬዋይሉ እንዴት ከረማችሁ የሚል ግሩም የሆነ ነገር ይዟል መንፈስን ለማደስ የተፈጠራችሁ የተፈጠራችሁ ድምጻውያን ሁሉ እንዴት ከረማችሁ እንዴት ከረማችሁ ፍሬው ኃይሉ ከአገር ፍቅር ማህበር ጋር በርካታ ዜማዎችን የተጫወተ ሲሆን በ1949 ዓመተ ምህረት አምስት የባህል ዘፈኖችን በሸክላስ ቀርጾ ለህዝብ አቀርቧል አንጋፋው የኪነሰው ፍሬው ኃይሉ ህይወቱ ያለፈው ከ34 ዓመት በፊት በዚህ ባለንበት ወር ጥር 7 ቀን 1981 ዓመተ ምህረት እንደነበረ ይታወሳል Shalom.